ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የኪኒቶ መጠጥ አሰራርን ነው። ለኪኒቶ መጠጥ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ሎሚ፣ ስኳር፣ ቀረፋ ቅመም፣ የዳቦ እርሾ ወይም የፈረንጅ እርሾ ወይም ደረቅ እርሾ በሶስቱም ስለሚጠራ ነው። ብርቱካን፣ የፈላ ውሃ፣ ሸርከት ብሎ የተፈጨ የገብስ አሻሮ፣ መጥመቂያ እቃ፣ እነዚህ ናቸው የሚያስፈልጉት። ይሄ ሸርከት ብሎ የተፈጨ የገብስ አሻሮ ነው። ይሄኛው ቀረፋ ቅመም ነው። በዱቄትና እንጨቱ ወደ ዱቄትነት ሳይቀየር ማለት ነው፣ አንድ ናቸው። ሌላ የታወቀ ነገር ስለሆነ መገለጽ አያስፈልገውም። ቀጥታ ወደ ስራችን እንሄዳለን እና ስራችንን ለመስራት እንግዲህ ለዛሬው እነዚህን ሶስት ነገሮች ነው የምንፈልገው። ይሄኛው ከ24 ሰዓት በኋላ የምንጠቀምባቸው ናቸው። ተዘጋጅተው ተቀምጠዋል ማለት ነው እና የአሁኑን ስራ እንሰራለን። መጀመሪያ ውሃ ቢጨመር ቆንጆ ነው። ዱቄቱ እቃው ላይ እንዳይጣበቅ ማለት ነው። መጥመቂያዬ እቃ ይሄ ስለሆነ ለድፍድፉም ለሚሞላውም ውሃ እንደሚበቃኝ አድርጌ ነው። ስለዚህ አሻሮውን ትንሽ አደርጋለሁ ማለት ነው። እሺ ይበቃል። እስቲ ላማስለው መጀመሪያ። እንግዲህ ይሄንን በዚህ የጠማኩበት ምክንያት ምንድነው? ለቪዲዮ ስለሆነ እንጂ በበርሜልም ከዛ በታችን መጥመቅ ይቻላል። ዋናው አሰራሩን ማወቅ ስለሆነ አሰራሩን ለማሳየት ስለሆነ ነው ይቺ ትንሽ የሆነችው እና እንደፈለጋችሁ መጥመቅ ይቻላል ማለት ነው። ይሄኛው እለውሰዋለሁ። ትንሽ ጨምርበት። ድፍድፉ ወፈር ማለት አለበት። አስተካክላለሁኝ። እንገናኛለን። እሺ አሁን ጨርሻለሁ። ትንሽ ቀጠን ነው ያደረኩት። ኢትዮጵያ ቢሆን በወይራ እቃው ይታጠናል። እዚህ ስለማይቻል ነው። ኢትዮጵያ በሚሰራበት ጊዜ መታጠን አለበት፣ ጣዕሙ ቆንጆ እንዲሆን ማለት ነው። እና እንግዲህ እንዲህ ይደረግና ክድና አድርጎ ደረቅና ንጹህ ቦታ ይቀመጣል። ከ12 እስከ 24 ሰዓት እናቆየዋለን። እንደዛም የሆነበት ምክንያት ምንድነው? የእህሉ ጣዕም እርሶ በደንብ እንዲዋሃድ ነው። ከምንጨምርበት ውሃ እና ማጣፈጫ ጋራ እንዲዋሃድ እህሉ ወይም አሻሮው እርሶ እንዲጠብቀን ነው። ስለዚህ በ24 ሰዓት አቆየዋለሁኝ እኔ። ጊዜ ከሌላችሁ እናንተ 12 ሰዓት ማቆየት ይቻላል። ከ12 እስከ 24 ሰዓት እና እኔ ነገ እንገናኛለን። ይሄ ይቀመጥ። ደህና ደሩ። እሺ ከ24 ሰዓት በኋላ
ተገናኝተናል። አሁን ድፍድፍ ውስጥ የምንጨምረውን ሁሉ አቅርቤያለሁ። ሁሉም የየራሳቸው ስራ ስላላቸው መጀመሪያ መስራት ያለብንን ነገር እንሰራለን እና አሁን ይሄንን ስኳር መፍላትና መሟሟት ስላለበት አፍልተን እናሟሟዋለን። እሳቱን ለኩስና ስኳሩን እጨምራለሁ። የድፍድፉን መጠን አይቼ ነው ስኳሩን ስጨምር፣ ምክንያቱም ከድፍድፉ በላይ የሚሆን ከሆነ አላግባብ ሊጣፍጥ ይችላል። ይበቃዋል። እንግዲህ አሁን እኔ የምሰራው በስኳር ነው። በማርም መስራት ይቻላል። ስለዚህ ማርን መፍላት የለበትም፣ በውሃ ተበጥብጦ መጨመር ትችላላችሁ። ይሄኛው ግን እንዲበጠበጥ በቀላሉ ነው መፍላት ያለበት፣ ምክንያት ለዛ ነው። ስለዚህ ስኳሩ ይፍላ፣ ወደሚቀጥለው ስራ እንሄዳለን። እንግዲህ እነዚህ ሁለት ነገሮች ቀርበዋል። እነማን ናቸው? ብርቱካንና ሎሚ። ሁለቱንም መጨመር ትችላላችሁ፣ ወይም ሎሚ ብቻ ከተፈለገ ሎሚ ብቻ መጨመር ትችላላችሁ። ስለዚህ አጨማመሩ እንዴት አድርገን ነው ኪኒቶአችን ውስጥ መጨመር የምንችለው፣ እንዴት ነው የምንሰራው የሚለውን ሰርቼ ያሳያችኋለሁ። ስለዚህ አሁን ስራዬን እጀምራለሁ። እጄን ታጥቤያለሁ። ቅድም ስኳሩን ስጨምር እጄን ታጥቤ አድርቄ ነው፣ ምክንያቱም ስኳሩ እሳቱ ላይ ጠብ ካለ ለምድጃው ጥሩ ስለማይሆን ነው እንደዛ ያደረኩት ማለት ነው። ስለዚህ እጄ ንጹህ ነው። አሁን ሁለቱንም እፈቀፍቃለሁ። መጀመሪያ መፈቅፈቅ ስላለበት ሁለቱ ሎሚዎች ናቸው እና የዚህ ሎሚ ቆዳና የዚህ ሎሚ ቆዳ ከላይ ያለው የመጎምዘዝ ሁኔታ ሊለያይ ይችላል። ስለዚህ ሁለቱን ያቀረብኩበት ምክንያት ምንድነው? እናንተ ልትጨምሩ ስትፈልጉ ይሄንን ታውና ባፋችሁ ይሄንንም ሁለቱን ትቀምሱና የትኛው ጎምዛዛነቱ የቀነሰ ነው ብላችሁ ጥሩ የሆነውን እንድጨምሩ ነው። እሺ፣ እንደዚህ መፈቅፈቅ አለብን። ሎሚው ታጥቦ መድረቅ አለበት። ሁሉ ነገር ንጹህ ነው መሆን ያለበት። እሺ፣ እንግዲህ ሲፈቀፈቅ ዙሪያውን ነው። ይሄኛው ቆዳው እስከሚያልቅ ድረስ ይፈቀፈቃል ማለት ነው። ይሄንን ግን እኔ ለእናንተ ይሄንን ቪዲዮ ከመስራቴ በፊት ሞክሬዋለሁኝና ላሳያችሁ ብዬ ነው የበለጠ እንድታቁ። ይሄኛው አረንጓዴው ሎሚ በጣም ይሆመጥጣል፣ መረር ይላል ቆዳው ማለት ነው። ይሄ ቢጫው ደግሞ ቆንጆ ነው። ስለዚህ እኔ የመረጥኩት ቢጫውን ሎሚ ነው። የሎሚ ጣዕም እንደምታውቁት እንዳበቃቀሉ እንዳገሩ ይለያያል እና ስለዚህ ይሄንን አልመረጥኩትም። ይሄ ቢጫውን መርጫለሁ። የሚቀጥለውን ብርቱካን እፈቀፍቃለሁ ማለት ነው። እዚህ ላይ ያለው መፋቂያው ላይ ያለው ችግር የለውም፣ ትንሽ ስለሆነ ማለት ነው። እሺ፣ አሁን የሎሚውንና የብርቱካኑን ቆዳ ፈቅፍቄ ጨርሻለሁ። የአረንጓዴውን ሎሚ ለማሳየት እንጂ የፈቀፈኩት አልመረጥኩትም። ስለዚህ እሱን አልጨምርም። እዚህ ጋር ተቀምጧል። የሁለቱን አዘጋጅቼ ጨርሻለሁ ማለት ነው። ቆዳውን በተመለከተ አሁን ደግሞ ይሄ ሎሚ አልተመረጠም፣ አልጨምቆም ማለት ነው። ይሄን የቢጫውን ሎሚና ይሄን ብርቱካኑን ጭማቂው ስለሚያስፈልግ እጨምቀውና እንደዚህ እንደ ፍቅፋቂው አቀርበዋለሁ። መጠን እንደ ድፍድፉ ብዛት ነው ማንኛውም ነገር። ይሄ እንደ ቪዲዮ ለማሳየት ነው እንጂ እንደ ተፈላጊነቱ ነው በርከት ተደርጎ መሰራት ያለበት። ድፍድፉ ብዙ ከሆነ ድፍድፉ ይበዛል፣ የድፍድፉ ብዙ ከሆነ ሁለመናው ይበዛል።
ስለዚህ እንደዛ ነው የምናደርገው። የሚቀጥለው ስራ መጭመቅ ነው የሚሆነው ማለት ነው። ጨምቄ አቀርበዋለሁ። ብርቱካንና ሎሚውን እስከምጨምቅ ድረስ እንዲሟሟ የጣድነውን ስኳር አጠፋና እገለብጠዋለሁ። ቀዝቀዝ ብሎ እንዲጠብቀኝ አደርገዋለሁ ማለት ነው። የቀላበት ምክንያት ቡኒ ስኳር ስለሆነ ነው። እኔ አሁን ቀዝቀዝ እንዲልልኝ ውሃ የምጨምርበት ምክንያት ለቪዲዮው ብዙ ጊዜ መቆየት ስለማይመችና ጊዜ ስለሚወስድ ነው። እናንተ ብዙ በመጠምቁበት ጊዜ በትልቅ ብረት ድስት ይፈላና እንደቃችሁ ሁኔታ እቃው የፈላ ውሃ የሚጎዳው ከሆነ እንዳይጎዳው አድርጋችሁ ሙቅ ውሃውን ልክ ድፍድፉን እንደሰራ ነው መጨመር ይቻላል። እኔ ትንሽ ቀዝቀዝ እንዲልልኝ አደርገዋለሁ ማለት ነው። በዚህ ምክንያት ይሄ ቀመጥ ሎሚና ብርቱካኑን እጨምቃለሁ። አሁን እጄን ታጥቤ ማለት ነው። እሺ አሁን የምንጨምራቸውን ነገሮች አዘጋጅተናል፣ አስተካክለናል። እንጨምራለን ማለት ነው። ከዛ በፊት ግን እኔ ልጨምር የፈለኩትና ያዘጋጀሁት በዱቄትና በፈሳሽ እንደገና ቆዳውን በመፈቅፈቅ ነው። በሌላ መንገድ ደግሞ በዚህ መልኩ መጨመር ይቻላል። ሎሚውንም ብርቱካኑንም ቀረፋውንም ማለት ነው። እና ሌላ መንገዶችም ሊኖሩ ይችላሉ። በዛ መንገድ መጠቀም ይቻላል። ዋናው ምንድነው? ሁሉንም ትሞክሩና ቆንጆ የሚሆነውን መከተል ነው። ስለዚህ አሁን እጨምራለሁ። ለማጣፈጫ ኩፍ እንዲያደርግ ወይም እንዲያወካ የምንጨምራቸውን ነገሮች መጀመሪያ የሚጨመረውን ነገር ከመወሰናችን በፊት ዋናውን የምንሰራውን ስራ ለዚህ ስራ ደግሞ የደፈደፍነውን ወይም አርሰን ትናንትና ለዛሬ ለ24 ሰዓት ያስቀመጥነውን ድፍድፍ መጠን መጀመሪያ ማየት አለብን። ሁሉንም ስንጨምር ለዚህ ድፍድፍ ምን ያህል በጨምር ነው ቆንጆ የሚሆነው ነው። ሁለመናው ከበዛ ጣዕሙ ሊበላሽብን ይችላል። ከመብዛት ይልቅ ማነሱ ይሻላል። ምክንያቱም ካነሰ ማስተካከል ስለሚቻል ማለት ነው። ስለዚህ አሁን ወደ ስራችን እንሄዳለን። እንዲህ ጨምረና እበጠብጠዋለሁ ውፍረትና ቅጥነቱን ለመለየት። ወፍራም ነው። ሁሉንም ያስጨምረኛል። መጠኑ ይሄ ነው። ለዚህ መጠን እንግዲህ ምን ያህል ያስፈልገኛል? መጥኜ እጨምራለሁ። ይሄ ብርቱካኑ ነው፣ ይሄኛው ሎሚው ነው። ስለዚህ ይችን ብርቱካንና ይችን ሎሚ ብጨምር አይበዛበትም።
ይችም ትንሽ ትበቃኛለች ለዚች ከዛ በኋላ ይሄኛው ሁሉንም ጨምራለሁ ያጣፍጠዋል የሎሚ ጭማቂ ማለት ነው ይሄ ደግሞ የብርቱካኑ ጭማቂ ነው ይሄንንም እጨምራለሁ አይበዛበትም በቃ እኔ ጨረስኩ በፈሳሽ በዱቄት ስለጨመርኩ ማለት ነው ከዛ በኋላ እርሾ ላይ ጥንቃቄ ያስፈልጋል እርሾች እንዳየሁት ከሆነ ይለያያሉ የተለያየ እርሾ ስገዛ ማለት ነው እና ከሚበዛ ቢያንስ ይሻላል እርሾ አንሶ ቀን ብንሰጠው ነው የሚሻለው ስለዚህ በትንሹ ጨምራለሁ ይሄ በጣም ነው የሚያሰማው ስለዚህ በዚህ ልቆንጥራ ነኝ ይበቃኛል አሁን አማስላለሁ አሁን እቃው ይሞቀኛል በቃ ይሄ እንዲህ ይቀመጣል እንግዲህ ትናንትና በፈላ ውሃ አቦካሁት ዛሬ ደግሞ ውሃው ፈልቶ ነበረ ትንሽ ቀዝቀዝ እንደሌለኝ ቀዝቀዝ አድርጌ ጨምሬያለሁ ይሄ የፈላ ውሃ ለምንድን ነው የሚጠቅመው አንድ ጣዕሙን ጥሩ ያደርገዋል ለሚፈልግ ሰው እንደገና ድፍድፉ ወፍራም በሚሆንበት ጊዜ በጣም መታሸት አለበት እኔ አሁን በማማሰያ አማሰልኩት ብዙ በሚሆንበት ጊዜ በሚመች ዕቃ አድርጎ በጣም መታሸት አለበት ከእህሉ ላይ ወደ ውሃው ጣዕሙ እንዲሄድ ማለት ነው ለዛ እንዲመች ነው ድፍድፉ ቀጠን ካለ ለማሸት አይመችም እና በዚህ መልኩ እሽት ታረጉና ነው የምሰሩት እናንተ ተሰሩ ከዛ በኋላ ከነገ ወዲያ እንገናኛለን እና የዛሬውን ቪዲዮ ጨርሻለሁ ከነገ ወዲያ እስከምንገናኝ ወይም በሶስተኛው ቀን እስከምንገናኝ ደህና ሁኑልኝ ደህና ቆዩ ተመልካቾቼ እንዴት ከረማችሁ የዛሬ 4 ቀን የሰራነውን ኪኒቶ እናየዋለን ባለፈው ነግራችሁ በሶስተኛው ቀን እንገናኛለን ብያችሁ ነበር ግን ስቀምሰው ፍላት ይቀራዋል ፍላት እንደተለመደው የቤቱ ሙቀት ወይም ደግሞ የአየሩ ሁኔታ ይወስነዋል ለመቆየትም ለመፍጠንም ስለዚህ እኔ 4 ቀን አርጌዋለሁ አሁን ቀድቼ አሳያችኋለሁ ማለት ነው በቅቶታል ይሄን ይመስላል ከዛ በፊት መልኩ በጣም ጥቁር ነው የገብሱ አቆላል ጉዳይ ነው እንደገና ያየሁት ነገር ምንድነው ከዚህ በፊትም ስሰራ እዚህ የምገዛው አሻሮ የገብሱ አሻሮ በትንሽ አሻሮ ብዙ ውሃ ማድረግ ይቻላል እና ውሃ ያነሳል ስለዚህ እናንተ ተሰሩ ያንን ተጠነቀቃላችሁ ማለት ነው በጣም እንዳይወፍር ይሄንን ነው ያየሁት ነገር ማለት ነው እና አሁን አጠላዋለሁ ምንድነው ከስር ያለው የኪኒቶ አተላና ውሃው መለየት መቻል አለበት አያችሁት አሁን እየፈላ ነው እቃው ትንሽ ስለሆነ እንጂ ብዙ እቃ በበርሜል ከሆነ ጥልቅ እየተደረገ በትንሽ እቃ ነው የሚቀዳው ይሄ ግን ትንሽ ስለሆነ ነው ብድግ አድርጌ የገለበጥኩት አተላው እንዳይመጣ ቢቀስ ብዬ ያየው ነው የሚወርደው
አሁን ይበቃኛል። እኔ በኋላ አስተካክለዋለሁ። የቀረውንም ቀድቼ ለራሴ እጠቀማለሁ ማለት ነው። ይሄንን ለመጠጥነት አቀርበዋለሁ። እንገናኛለን። ያውላችሁ እንግዲህ ወፍራም ነው። አሁንም እየፈላ ነው። ጣዕሙ ምን እንደሚል አሁን እቀምስና ነግራችኋለሁ ማለት ነው። አሁን የዚህ መፍላት አለመፍላት ጣዕም የሚወሰነው እንደ ጠጪው ፍላጎት ነው። በአብዛኛው እንደ ጠጪው ፍላጎት ስንል በሰራን ቁጥር በምን አይነት ደረጃ ሲደርስ ነው በአብዛኛው ሰው ጣዕሙን ሊወደው የሚችለው ብለን ካሰብን በኋላ በዛ ደረጃ እስከሚደርስ ፍላቱን ጠብቀን መጨረስ አለብን ማለት ነው። አሁን ይሄ ፍላት ለኔ ቆንጆ ነው፣ ተስማምቶኛል ማለት ነው። አይ ትንሽ ደግሞ ፈላ ሲል ነው የምንወደው ካላችሁ ቀን መጨመር ነው። ካሁን በኋላ ይሄንን በደንብ አጠላለሁ እኔ። ከዛ በኋላ ይሄንን አተላውን እደፋና መልሼ እዚህ ያደርጋለሁ። አንድ ቀንም ይሁን 2 ቀን በየቀኑ እየቀመስኩኝ አስተካክላለሁ ማለት ነው። እናንተም እንደዛ ነው የምታደርጉት። ብዙ ጊዜ ሳይኔ ብዙ ሲጠጡ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ጥሩ ነው የሚሉት ያው አመጋገብና አጠጣጥ ፍላጎት እንደ ባለቤቱ ስለሆነ ነውና በዛ መልክ ማስተካከል ይቻላል። በተረፈ ማር በሚጨመርበት ጊዜ ብዙ ቀን ካቆያችሁት ሊፈላና ኃይለኛ ሊሆን ይችላል እና ወዳው ብጥብጥ አርጋችሁ ለአንድ ቀን ወይም ለወዳው ለ2 ቀን እንደ ፍላጎታችሁ ቀምሳችሁ ማስተካከልና በማር መጠቀምም ትችላላችሁ። እስቲ ሌላው ደግሞ ምንድነው ልክ በዚህ የጠመቃችሁትን በሌላ ጠርሙስ አንቆርቆሩና ቀን እየሰጣችሁ ምን እንደሚመስል እወቁና ትነግሩኛላችሁ። እና ይሄም ለጠቅላላ እውቀት ነው። እንግዲህ ተመልካቾቼ የዛሬውን የኪኒቶ አሰራር ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።